Yamlakachin, Yexaversim, Brocun, Galoriokin, Yamanit for me. Xaver Samantum, Momut Abukon, Lazi Ladderasen, Lamlakachin, Lexaversim, Brocun, Pacayo, Torbonotagutun, Duman, Eke, Sarange, Mansai before. Jesus Christos, Jesus Christos, Gietano, Wofta Yamlakachin, Xaversim, Brocun. Zare Ar Yexavering Kal Lamasmat Biwaka Yoragoda. What is this from the Tikarbu? Doganat Sinapere. Jesus Christos Getano. Jesus Christos Gota. Xaver Kaluchi. Biwaka Yon Allah. Son in Miasarifelder. What did Namabokachi? Yesok also Nasarif. Binaman Bokachis. Bagzaurman Pesamata Afuraka Yon Kanfe. Kalayamat Avicharum, Sonny Miasarf. Gubara wanted to water than all Bokachis. Kamudu Nagar Sonny Miasarf, Minim Nagarilla. Lavakan around the Novakachis of Coyunjas. Minim the time minimum met Anagarilla. You are the me you want to winter. Ulgze, let's hold Lumias Felego. Your own Dumana Mundu Bakabachis. Kasama Mimatano. Gubawa Karakan for what? Yan Huot, Yemikayero, Jirena Kenyan Lekanjitu, Kexaber Mata Sabichano, Yadawaka Yukir for what? Kamudamata yet madras. One telephone woman of my finger. Way a salon mango. Guminitachin in Yazagaya Yadatamu Kenyatus Tolon Dan Gomen Yarga. Dabneka Yaratam Nenu. Kexaber Matagin. Kawaka Yoratigam. Kexaber Mata Sab. Yadiwaka Yukir. What if someone didn't chuckle at her? A girl at the girl will rata cani, Adem, Arifan Mugut. Cover like Zavarium. Walk a yuful finato. Jesus Christos. Jesus Christos. Lazaralem. Parabara. Gietano. Of that. Cover like Zavarium. Walk a yuful finato. Aun Salin. Ama Caranetu. What a carum nedal. Piwaka Yodin. Xavier said, and in Kalin Kapa Faral. At the Piwaka Yun of Kenolin Irma. Kevin like Xavier. Waka Yapul Penato. Xavier Manfasno. Waka Yapra. Miamel Putum. Warriwaka Sotanis. Bonus and Nabon Fasmoni as for the Gadda. Uga for Buranta Ukawaja. Bonus and the Mindanomis Aleo. Malik Karna. Bonus and Nabon Faslamono. Uga for Buranta. Bonus and Nabon Fasustonen. Uga for Furakisatani. Yexavering Kals and Nadam, the Piwaka Yoda Giffer, Yexavering Kals and Nastara Liv, the Piwaka Yoda Devasim, Yan Gze, Yrosanat, Samayasa Ketona, Feet and Bombs, Feet and Bombsa, Wakarata, Wakaratuta, for Lexavier, Xavier Amlakachina, Apatachene, by Jesus Christos, Tabarek, Yawaka Yapakina, Ulfat. ስለዚህ ሰዓትና ጊዜ በኢየሱስ ስም ተመስገን የሮካና ሰዓቴ ከናቆፋት በእውነት እግዚአብሔር ሆይ ጋርማን ያዋቀ አንተ ብቻ ተናገረ አትድዋን ድባድ ያስተምራቸው ዘንድ መልካሙን መንፈስን ሰጣቸው ተብሎ እንደተጻፈ አበርሲ ሱፊ አፍረሳ ሰጋሪ እርገም ጀርሜክ ማጫፈሜ የሚያስተምረን መልካሙ ያንተ መንፈስ ሰጠን ከኑበርሲ ሱ አፍሪከኒ ጋር ንፈክነ ሰባኪው መንፈስ ቅዱስ ይሁን ለለባን አፍሮ ቁልቁልዋተው አንደበታችንን ተቆጣጠር Rava Kenya at Umpat. Lebachin and Takodata. Lape Kenya at Umpat. Manfasachin and Takodata. For Kenya Umpat. Zurachin and Takodata. Nano Kenya Umpat. Yemusamusochin, Liban, I am Rotakodata. Waradagarum to Manap Pesani Afrosani Umpat. Miss Afton Dastolo, I am Rachon Cafet and Lachat of Ronda Safi. Afatakulakas and what I am Samusani Banev Jeremia Cavarifa. Yoganuchi, I am Robert Yusus Sumi Cafet. Samuno Bolotokoti come Banemihato. Lila Nagarandasabu. One tagger of Rakazani Yan. Yexavering Alan Bichandias was Aliallo. Piwaka Yokasaya than it is. Heck Ali Baraka Garrick Ganan. Ever big a jewel of Casana Garris. Dims in a summon. Sagalekin against Lowit and Miamat and Dims of Samatavichano. Jiramikan, we are Sagalinka, very what? Manfuscados Bichasia Gazem Bichano. Afurikan Gargari, the what? Manfuscados I Agazem. Afurakulun Gargari. Latanagarum, Lesamim, Miasfaligantes, Agava, Yasus Simta. Sadubat office, Sadago, Kangargaro, Ayanikin over. Abak Xabro, Kavrin Asayan. Wakayogoftan, Ufinakin to Yan Tekabri by what I chinigalet.
ulfinni kee jireenya keenya keessatti haa mul'atu. Bazii programmist yaan takbir ba Yesuus si miggalat. Sagantaa kana keessatti ulfinni kee haa mul'atu. Yamaannim kibir haa eeggalat. ulfinni eenyuntuun hin mul'atin. Yaanta kibir bichaa eeggalat. ulfinni kee duwwaan haa mul'atu. Malakotaawwi xaati ba Yesuus si miggalat. Humni uumamaa humna keessa waaqayyo gooftaa quba kee isa waa hojjechuu danda'uun hin mul'atu. Anta bichaa tanaagaran. Waan nu dubbattu. Xaalqaa gabaallan. Gidduu gali. Yoogonochee aayimiroo ba Yesuus si miqqayar. Sammuun obboloota kooti kan jijjiirame haa ta'u. Lubbaachuu taqayyare yuun. Lapheen isaanii kan jijjiirame haa ta'u. Sila hundum nagar tamasgeen. Waan hundumaa kufaadha. Inni namni qaamni kufuu ba Yesuus si matamattaa yuun. Kana mormu hundumtuu wajjin diinaa kan rukutame. Haayilanyaa manfas ba Yesuus si mittaasar. Inni cimaa ta'e afurichi kan hidhame haa ta'u. Ba'aaraattuun maayizan inni saraa iyya kufaa siraa hunduu ba Yesuus si mifras. Walee arfan irraan afurri hamaan kan hojjetu kan diigame haa ta'u. Iyya callamaa siraa ba Yesuus si mifras. Afurri dukkanaa haa diigamu. የዲያብሎስ ስራ በኢየሱስ ስም ፍረስ። ወጂን ሰይጣና ካን ዲገም ያተው። የአየር አለቆችና ስልጣናት በኢየሱስ ስም የተመቱ ይሁኑ። አፉር ቅሌንሰ ካን ረጅረ መቃ ኢየሱስን ከርኩ ተመናታ። ስለሁሉም ነገር ተመስገን። ዋሉንቱ ማፍቆፋር። መንግስት ይባረክ። ሞትማን ካይ ይባረክ። ዙፋን ይባረክ። ቴሶን ካይ ይባረክ። ከዘላለም እስከ ዘላለም ድረስ። በረሃም መበራት። ከትውልድ እስከ ትውልድ ድረስ። አለውታን ገለውታት። አሜን። አሜን። ክብር ለእግዚአብሔር ይሁን። ዋቀየ ፍልፍናታው ዛሬ የምናየው እንኳን ደህና መጣችሁ ወገኖች እንደገና የክርስቶስ ኢየሱስ ሰላም ከእናንተ ጋር ይሁን ወሬ ያማገልተኒ በገነጋ ፍተኒ አያኒ ክርስቶስ ኢየሱስ ይጓታ ዛሬ የምናየው እግዚአብሔር ቃል የሚገኘው ሐራ ከኒ ይላሉ ድቢ ዋቀየ ቅዶን ተርገሙ በብሉ ክዳን መጽሐፍ ከቆሙ ፋቂሰት ምዕራፍ 11 ዘሁልቁ 11 ሴራ ለኮብሳ ሴራ ለኮብሳ ቁጥር ተቆር ከ24 እስከ 30 ያለው እና ያለ ድደም ያፍሪት ያንገሰዱ ማትን ይላል Numbers chapter 11 verse 24 through 30 በጌታ በኢየሱስ ስም አነባለሁ መጀመሪያ ላይ ቃሉን ማለት ነው ዘውልቁ 11 24 እስከ 30 ሙሴም ወጣ የእግዚአብሔርን ቃሎች ለሕዝቡ ነገረ ከሕዝቡም ሽማግሌዎች 70ውን ሰዎች ሰብስቦ በድንኳኑ ዙሪያ አቆማቸው እግዚአብሔር በደመና ወረደ ተናገረውም በርሱም ላይ ከነበረው መንፈስ ወስዶ በ70ው ሽማግሌዎች ላይ አደረገ መንፈሱም በላያቸው ባደረ ጊዜ ትንቢት ተናገሩ ከዚያ በኋላ ግን አልተናገሩም ከነርሱም ሁለት ሰዎች በሰፈር ቀርቶ ነበር ያንዱም ስም ኤልዳድ የሁለተኛውም ሞዳድ ነበር መንፈስም ወረደባቸው እነርሱም ከተጻፉት ጋር ነበሩ ወደ ድንኳኑ ግን አልወጡም ነበር በሰፈሩም ውስጥ ሳሉ ትንቢት ተናገሩ አንድ ጎበዝ ሰው የሮጠ መጥቶ ኤልዳድና ሞዳድ በሰፈር ትንቢት ይናገራሉ ብሎ ለሙሴ ነገረው ከልጅነቱ ጀምሮ የሙሴ አገልጋይ የነበረው የነዌ ልጅ ኢያሱ ጌታዬ ሙሴ ሆይ ከልክላቸው አለው ሙሴም የእግዚአብሔር ሕዝብ ሁሉ ነቢያት ቢሆኑ እግዚአብሔር በእነርሱ ላይ መንፈሱን ቢያወርድ አንተ ስለ እኔ ትቀላለህን አለው ሙሴም ከእስራኤል ሽማግሌዎች ጋር ወደ ሰፈር ተመለሰ ይላል የእግዚአብሔር ቃል ኦሮፋን ለንዱብሳ ሴራ ለኮብሳ በቆና ክሮቶኮ ለኮሰ ድደም ያፍሪ አንጋ ሶዶማት ነንደብስ ከነረት ሙሴን ገድበ ዋንተ ዋቀዮ ሰትዱበቴ ሰበትንሜ ሰበሰነ ከሳስ ማንጉዶ ተርባታ ማውልት ቀበ ናኖ ዱንካንቻ ሳንን ዳበ የሙስ ዋቀዮ ዱመሰከ ሳን ገድበ ሙሴ ትንዱበቴ አፉራ እሰ ሙሴራ ትሬርስ ዋም ዋፉዴ ማንጉዶታ ተርባ ተመረንካይ እሳንስ የሙ አፉር ሳንረ ወቆቴ ራጂን ዱበተኒ ገሩ እትፉፋኒ እርገሲ ራጂን ዱበነ አተውዩ መሌ ወር ለካመን ተርባ ተመን ሰነከሳ ነሞኒ ኤልዳሪፍ ሜዳር ጀደመን ለማን ዶቡ ፈታ ተፈኒ መሌ ገረዱን ካንቻን ለግነ እሳንረም ሳንረስሙ አፉሪ ወቆናኒ እዶ መድማ ቡፈታ ሰነ ከሰት ራጅን ዱበተን ደገገስ ተኮ ገረ ሙሴት ፊገ ኤልዳሪፍ ሜዳዲ
iddoo buufata keessaa raajii dubbachaa jiru jedhee itime. Kanarratti Iyyaasuun ilmi Nuun inni ijoollummaa isaatii jalqabee gargaartu Musee ture. Yaa Musee gooftaa koo jara kana dhorki jedheen. Museen garuu ati anaaf hinaafte moo maaloo sabni Waaqayyoo guutummaatti tuuraajota ta'anii Waaqayyoos hafuura isaa utuu isaanirra kaa'ee jedhee deebiseef. Kana booddee Museef jaarsoliin isaa Israa'el gara iddoo buufataatti hin deebi'an jedha. Yaa milaakaachin egzaarsan birookiyoon. Maqaan Waaqayyoo kan eebbifame haa ta'u. Yee minnaagaroo. Kun kan dubbatu. Yaa'u matsaaf. Oriit matsaaf tocha mebbaalu. Seeraa. Seera Musee warra jedhaman keessa. Oriis Zafixrat. Warra seera Musee keessa kan uumamaati jalqabe. Oriis Zafixrat. Oriit Zatsahat. Seera uumamaa. Seera bahu. Oriis Zawulqu. Seera lakkoofsa. Oriit Zalewaawiyaan. Seera. Leewwata. Seera leewwata. Inna horii zadaagim naachuu. Kanaa fi seera keessa deebi. Ordoos xabbiq mandoona majammaariyaa tatsaafu horiit Zafixrat. Akka wanniidhaan tartiibaan taa'uudhaa fi isa jalqabaa seera uumama. Horiit Zatsahat. Isa lammaffaadha ammoo seera bahu. Horiit Zalewaawiyaan. Sadaffaan isaa seera leewwata. Horiit Zawulqu. Afuraffaan isaa seera. Lakkoofsa. Seera lakkoofsa. Inna ee macarashaaw. Ni dhuma. Horiit Zadaagim naachuu. Seera keessa deebi. Innis bamusee yetatsaafot matsaafsotu nabbaru. Warri kuni Museedhaan warra barreeffamanidha. Natalee Israa'el bamadira badaas gwaas. Keessumatti warri sabni Israa'el yeroo isaanii gammoojjii keessa deemaa turan. Lamindu Zawulqu etabaaloo. Maalifiti seera lakkoofsa jedhame. Iyyaandaandu Israa'el nagar taqoxxare. Tokkoon tokkoodha warri Israa'el hiddi Israa'el hin lakkaa'amu. Taqoxxaru. Hin lakkaa'amani. Midira badaan sigwaazu. Gammoojjii keessa yeroo adeeman. Boonaa keessa yeroo adeeman. Egziyaabiheer. Waaqayyo. Tanaagaraachoo. Waaqayyo tiribbata. Keeza sa'aat jemmiroo. Seera bahuudhaa jalqabe. Israa'el hizbuun bamirra yetogwaazubbatin taarik nu miyaamalaakkatu. Sabni Israa'el lafa onaa keessa seenaa isaan lafa onaa keessa deeman dubbata. Bazis firaalaayi noo. Hizbi ba Israa'el ba Musee mimmarra hizbi nabbar. Iddoo kanatti Museedhaan warra gaggeeffaman turan. Musee taallaaqsoo nabbar. Musee nama guddaa ture. Musee hizbi Israa'eliin simaraa nabbaree taallaaqa marii nabbar. Museen saba Israa'el kan geggeessu geggeessaas nama guddaa ture. Musee sida Musee sinnaagar matsaa qulqullu simin ilaal. Yeroo waa'ee Musee dubbatu caaffanni kun laa maal jedhaa. Kasoo chullu iliq tiwut nabbar ilaal. Nama hundumaa irra gala gara laafessa ture jedha. Tiwut nabbar. Gara laafessa ture. Nama of gaddeebisu. Garraami. Nama of gaddeebisu. Seetinaa nama qabu. Nama gad of deebisu ture jedha. Kan Kiristoos Yesuus qaxxaloo. Yesuus itti kufee. Tiwut aalle katabaale. Nama baay'ee gara of deebisu yoo jiraate. Musee nabbar. Musee ture. Indezii aanaa soochi naachuu agalgaayi moonii allabbaachuu. Nama akkasii kanatu iyyuu tajaajilaa ta'uu qaba. Indezii aanaa zaaree sila Musee. Harra waa'ee Musee. Ekspiraansi wayiin dammoo taarik. Isarra wanta argame yookiin seenaan. Naallan. Hin argina. Musee. Seen. Indeet egzaabirin hizbi ndemmi astanaagir. Akkaataan itti saba Waaqayyoo keessumsiise yookiin geggeessaa ture. Musee kaleeloch agalgaawoch gaa indeet ndemmi heed. Tajaajiltoota warra biraa wajjinis akkamittiin akka wajjin adeemaa ture. Kaleeloch agalgaawoch gaa indeet ndemmi gwaas yemmiyaaqabbasoo nabbar. Tajaajiltoota warra kaanii jira akkamittiin akka adeemu nama beeku ture. Lazaano. Kanaaf. Riisuu mindin nama loo. Mata dureen maal jedhaa. Hullumsoochi.
ሁሉም የእግዚአብሔር ሰዎች ነቢያት በሆኑ አልቀና ማለት ሙሴ ነሞንቱ ሁሉም ጥዩ ዮሳኒ ራጂታኒ አይኒና ሁጀለ ሙሴ በጣም የሚገርም ነው ባየዋን ማሪቦት በጣም የሚገርም ነው ባየዋን ማሪቦት ስለ ሙሴ ማለት ቀላል እንዳይመስላችሁ ወይ ሙሴራ አሰልባሰልት ፈቃቲ ፊት ለፊት እግዚአብሔርን የሚያይ ሰው ነበር ዱራዱራት ዋቀዩን ካናርገቶ ዝም ብሎ በግምት የምናገር አይደለም ጣል ማደና ማተል ማማ ደባቱን ተው ዝም ብሎ ያለው ነው የለለም የመጣበትን የምናገር አይደለም ጣል ማዴ ዋንታ አርገሜ ዋንታ ጣልሴ ተልማማን እንደባቱ ተው ሙሴ ራሱ ሲናገር ሙሴን ሊለረው ደባቱ ለወገኔ ጠቅማል ብሎ ነው የምናገረው ለህዝቤ ጠቅማል ብሎ ነው የሚያስበው ሰበኮ ኢምፓየር ያደረጀት ያድ ሙሴ ዝም ብሎ ቀላል ዝም ብሎ መሪ አይደለም ሙሴን ቀል ማለት ሰባ ማት ገገሳ ሰልጣ ታላቅ መሪ ነበር እንቱሬ እና ገገሳ ጉዳ ቱሬ በእግዚአብሔርና በሰዎች ሁሉ ፊት ወቀዮ ፊነማ ድረት ሙሴ ታላቅ ምሳሌ ነበር ፈከኝ ጉዳ ቱሬ ሙሴ ማለት ሙሴ ጀቹን ልዩ መሪ ነበር ገገሳ አዳቱ ልዩ አባት ነበር አባ አዳቱ ልዩ አገልጋይ ነበር ተጃጅላ አዳቱ ከብለ እግዚአብሔር ይሁን ወቀየ ፍልፍናቱ ቁጥር 24 ላይ ስንጀምሮ ለቆሳ ድደማ አፍራ ይሮጃል ቀምኑ ሙሴ ወጣ የእግዚአብሔርን ቃሎች ለህዝቡ ነገረ ከህዝቡ ሽማግሌዎች 70ውን ሰዎች ሰብስቦ በድንኳኑ ዙሪያ አቆማቸው ይላል ሙሴን ሲምባይ ነሞታ ወራ ቱርባታማ ወርት ቀበ ዱንካን ድረጣ በጣም ይገርማችሁ ባየዋስኒ ይህ ሐሳብ መጣው ለምን መሰላችሁ ያንኩን ያ ከመጣከረፈ ማርሲን ፈቃት የእስራኤል ህዝብ በጣም ሰፊ ነበር እስራኤል ሰምን እስራኤል ባየዋን በላሰ 600 ሺህ እግረኞች ነበሩ ይላል ኩማሪበጃ ቶራ 600 ሺህ እግረኞች ነበሩ ይላል ኩማሪ ኢባጃ ናሞታ ወና ማከሲቱ ራንጀቹ ይህን ህዝብ ለማስተዳደር ናሞታ ከሲ ከነገገሱራ ለያንዳንዱ ለጥቂቱም ተኮተኮ ሳይ ናማቴ ካፊስ ኖ ለጥቂቱም ነገር ለጥቂቱም ለብዙም ለሙሴ ጋር ይመጡ ነበር ዋሙራ ሳፊስ ዋንጉዳፊስ ሙሴ ብረዱ ፉትራ ይህንን ሐሳብ ያመጣው ራሱ ያዱ መከነዩ ካምፒዴ የሙሴ አማት ጆተር ነበር አብዩ ሙሴ ጆተር ነበር የሚዲያም ካይን ነበር ሉባ ሚዲያም ካተር ጆተር ነበር ጆተር ከንገራ እንደዚህ አይነት ራሱ ሐሳብ ያለባቸው ሰዎች ራሱ ሞቱም ጥያደ ከሲ ቀበንዩ ከክርስቶስ ኢየሱስ ልደት ነበሩ ከክርስቶስ ኢየሱስ ልደት ነበሩ አላችሁ ክርስቶስ ኢየሱስ እጨዳ አላችሁ ኢየሱስ ክርስቶስ ልደት አላችሁ ኢየሱስ ክርስቶስ ድሮ ወራቱራን ይዳረት ከሲ የሚገርሙ ማሪዎች ጌጌሱ ተዳ የሚገርሙ ካይናት ጌጌሱ ማለው ሉባ አድታ ከክርስቶስ ኢየሱስ ልደት በፊት ራሱ ነበሩ አላችሁ ክርስቶስ ነው የነሞታ ከሲ ቱራን ይሎቹ በጣም የሚገርም ነው ባየ ነው ማለት ስለዚህ የዘመኑና የነሱን ዘመን ማስተያየት አለብን ካናፊስ በረካናፊስ የሮሰና ወልቡኬ ካምኔላም ካ በጣም ይገርም ነው ባየ ነው አለ ከዛ እግዚአብሔር ምንድነው አለ ወቀየ ማልጀደ ሙሴ በጥቂቱም ከብዙም ከመገባ አውራው ነገሩ ማን ትልቁን ሙሴ እንዲያስተዳድር ወንታ ጉርጉዳታይ ሙሴ ነካ ገገስ ሌሎችን ደግሞ ከዛ በታች ሆነት ደግሞ ሌሎች ሰዎችን እንዲያግዙት ዋንታ ተከሙራሰ ታል ሞኒ ከብራና ከገርጋሩ ደንዳ ከሙሴ ውጪ ሙሴ ራአለ 70 ሰዎች ተሾሙ ነሞኒ ተርባቱም ኒሙደማ ተመለመሉ አዳምባ ፈማን የዘመኑ ሰዎች ግን ምንድነው የሚሉት ነሞቲ በረከና ገር ማልጀሩ እኔ ብቻ ላለሁ አማዱዋ እኔ ብቻ አነዱዋ እኔ ብቻ ይላሉ አነዱዋ ጀ ሙሴ ያለ ግን ሙሴ ለተጅሩ ሰንተ ሰው ያስፈልግ ነበር ለምን ነው ከከተ 40 ሰው ትረይ 70 ሰዎች ነው 40
በሰባ ሰዎች ላይ ምን መወረድ አለበት? ነመጥ ወርባ ተመረማልት ቡቀባ የእግዚአብሔር መንፈስ አፍራዋቀየ በሙሴ ከነበረው ጋር እነሱ ላይ መወረድ ነበረበት። ሙሴ ረጥ ከንጅሩ ሳን ረጥስ ቡቀባ ትሩ በጣም ይገርም ነው። ባየ ነመጥ ለካ የእግዚአብሔር ቤት በአንድ ሰው አይሰራም። እዳኑ ማንዋቀየ ረነመጥ ኮን ይያረም አመቲ ወጭ ተማምቲ በብዙ ሰዎች ነው ለሞተ ባየት በብዙ በህብረት ነው መስራው ወሊ ወጅኒ ነው ጀታ በአንድ ሰው የትም አይደረስም ለመቶ ኮኒ ሰለንጋ እንኳን ሌላ ሰው ነም ምትብራ ነው ለሙሴ ራሱ ሰባ ሰዎች ያስፈልጉ ነበር ሙሴ ማፊዩ ነም ንጥርባታም ኒኒ በርባች ሰው ዝም ብሎ በግምት የምናገሩ ራሱ ምን እንደሆነ እንኳን በግምት የምናገሩት ጣልቻይ ነም ንጥልማማኒ ካንደበታም ሜቲቴ እንኳን ሙሴ አይቶ የእግዚአብሔርን ክብር አይቶ ለምናገር ሰው ራሱ ኦልፊና ዋቀዩ አርገኒ ድበቱ ሙሴን ትዩ ሰባ ሰዎች ያስፈልጉ ነበር ነምኒ ተርባት ምን ሰባርባች ሰጥራን። ስለዚህ ደግሞ በእኛ ዘመን ደግሞ ኤጋ በረከኛ ካለተው ብዙ ሰዎች ያስፈልጋሉ ነማባየን ወርባች ብዙ ሰዎች ያስፈልጋሉ ነማባየት ወርባች ክብር ለእግዚአብሔር ይሁን ዋቀዩ ፍልፍና ተው ሰባ ሰዎች ነምኒ ተርባተም መንፈስ ወስዶ በሰባ ሽማግሌዎች ላይ አደረገ ይላል። አፎሪ ፎደና ሞቶ ተርባ ተመረቲ ደደበለ መንፈሱን በነሱ ላይ ሲያደር ምን ያደረጉ አፎሪ የሙዛይረ ብለ ማልጎራ ትንቢት ተናገሩ። ባጅድበተ ሰው ኮዝ ብሎ ትንቢት አይናገሩ እነምን ጫል ሲራጅ እንድበት ትንቢት እኮ የሚያደናግረው ራጅን ከንገረና ሞላል ተሱ መንፈሳዊ ላልሆኑ ሰዎች በጣም ያደናግራቸዋል። ነሞታ ፍራነ መንታኔ ባየገረሳ ወላልጭስ ወይ ሴንስ አይሰጣቸው ትርጉም አይሰጣቸው ዮኪኒ ከሳኒ ቲፊንገ ወይ አይገባቸው ዮኪኒ ሳኒ ፊንገ ምክንያቱም ሰበንሳ በተራይ ለተፈጠረው ሰው ትንቢት የምናገር ነገር አይገባው። ጫልመሰ ነሞታ ነሞታ ኡማማ ዮኪን ነሙሞ ፎኬ ሰጅሮ ያጮክ ነሙ ፍራነ መንታኔ ቲ ገሉፊ ወይን ራጂ ገሉፊ እንደጣው እንደው ሐራሱ ብትስግቷቸው አይገባም። ያ አቡሻኔ አከቡሻኔ ትዩ ኦባሳኒ ይገሉፊ እንደንደው አይገባም ይገሉፊ። በጣም የሚገርማችሁ የእግዚአብሔር መንፈስ በእነሱ ላይ ሲወር ምን ሆነ? ባየው አስሊ ቦፍሩ ዋቀዩ ሮሳ ይረጥቁ ፈማልቱ ታይ ትንቢትን ተናገሩ ይላል። ራጂ ድበታ የእግዚአብሔር መንፈስ ከመጣ ትንቢት አለ። ያፉሩ ዋቀዩ ጅራቴ ራጂ ማንጅራ ትንቢት አለ። ራጂ ማንጅራ ምንድነው? ማን መገለጫ ነው እብስ የእግዚአብሔር ክብር መገለጫ ነው። ወፍኒ ዋቀዩ ከረቲ ሙላቱ የእግዚአብሔር ፕሬዘንስ መገለጫ ነው። አርገሙ ዋቀዩ ጋይቲን አርገሙ ብዙን ጊዜ እግዚአብሔር መገለጫ እንደ ቀላል ነገር መቆጠር የለብንም። አርገሙ ዋቀዩ ራቅ መሰልፋት የሮባ ይራ ኢላሉንቀ በሰባዎቹ ላይ የእግዚአብሔር መንፈስ ሲወር ምን ልዩነት መጣ? ወራተር ባተ መረቲ ያፍሪ ዋቀዩ ረፍማ ገራገርማ ማድድ ትንቢትን ተናገሩ ይላል። ራጅድበታ ከዛ ከሰባዎቹ 68ዎቹ ወደ ድንኳኑ ነው ከሙሴ ጋር ሄዱ። ወራ ተርባተማ ከሳቲ ወሪ ጃተሚ ሰደቲዳ ድንኳና ከሰገለ ሁለት ሰዎች የተመረጡ ነሞቲ ለማካን ፍለማን በሰፈር ቀርቶ ነበር ገንደ ከሰተማን ይጥራል። ያንዱም ስም ኤልዳድ ነበር ይላል። ነምኒ አይ እንተቆ ኤልዳድ ጀራ የሁለተኛው ስም ደግሞ ሞዳድ ነበር። እኒ ለማካኒ ሞዳድ ጀራ ለካ ኤግዛምፕል በመንፈስ እነሱ መስግቧል። እዳኑ ዋቀዩ አፉራን ሳንገል ሜሴጅ ምን ሆኖ ትንቢት ተናገሩ በሰፈር ውስጥ እገንደ ከሰተናጅልበታ። ከዛ በኋላ የማያውቁ ሰዎች ብዙ ጊዜ የማያውቁ ሰዎች ምንድን ነው የሚቀናቸው መሰለኝ ነሞኒ ዋንቶ ቤኔ ወተ ኢማልጎሉ መንቃውም ነው ሞርሞር። ከነሱ ሁለት ሰዎች በሰፈር ቀርቶ ነበር ያንዱም ስም ኤልዳር የሁለተኛውም ስም ሞዳን ነበር። መንፈስ ወረደባቸው እነሱም ከተጻፉ ጋር ነበር ወደ እንኳኑ ግን አልወጡም። በሰፈሩም ውስጥ ባሉ ትንቢት ተናገሩ ይላል። አንድ ጎበዝ ሰው የሮጠ መጥቶ ኤልዳድ ነው ወደ በሰፈር ትንቢት እናገራው ብሎ ለሙሴ ነገረው። ደርገገስ ተቆ እንደሰ ነገሳ ፊገር ፈትዩ ኤልዳድ ነው ምጀራም ራጅድ በተጀረትዩ ሙሴ ትን አንድም የተደረገ ስለማይታወቅ ልጠራጠረው ይችላል። ወንዲያ ከሲስተ ኤምቤ ወንታ ተኤፍጄ ኤትዩ ሲሞሽ ኩዳንዳ ከሙሴ ውጪ መንፈሳዊነት ሰዎች አያውቁም ነበር። ሙሴራ አላንማ አፉራ ኢምቤካን አራ ጀቾ ትንቢት ተናገሩ አጅድበታ
የእግዚአብሔር መንፈስ በሰው ላይ ሲወርድ ያፉሪ ዋቀየ የሞነ መረቡ በአደባባይ ብቻ አይደለም ወልታጂ ድዋራት ምት በጓዳ ራሱ እግዚአብሔር እናገራል ወላ ከሰፈስ በጭንዳ አዎ እንደውም በጣም ይገርማችሁ ማለት ነው ባየማ ወሰን ልክ በአደባባይ ከተገለጡ ትልቅ ወራ ወልታጂ ራተሙ እንደተነረዩ ጫልማ በጓዳ እግዚአብሔር የሚያደርገው ይበልጣል ጎለ ከሰት ወንተ ወቀው ጀሱ ትጫል ስለማናቆ ነው እንጂ ወነኑ ይምበኔ ስለማና ስተሎ ነው እንጂ ወንተ ነው ወነኔ ማለት በጓዳ እግዚአብሔር የሚያደርገው ነገር ወንተ ወቀው ጎለ ከሰት ጀቱ ከ መድረክ ከታላላቅ አደባባዮች የበለጠ ነገር ይደረጋል ወልተጅ ጉርጉዳራት ሳ አርግም ጫል እግዚአብሔር መንፈስ ነው ዋቀ የፈረከ ሰው ነው የሚለየው እንጂ የእግዚአብሔር መንፈስ ሰው ነው አይለየው ነማቱ ነው አደባባስ ማለት ዋቀ አፍሪ ዋቀ የነ ማደባ አንተ ሰፈርነ አትገንዳ ከሳ አንተ እዚህ መጣል አታደነዱ ፍጠጅ አንተ ዛኔ ምናምን አይለም እግዚአብሔር አታጨ ጅርታ እንጂ ዋቀ እግዚአብሔር ሰውን ከመረጠ መንፈሱን ማውረድ ነው ዋቀ የነ መፍለተ አፍሮሳ ነው መረቡስ ተናገሩ እንድበታ በጣም ምገርማችሁ ማለት ትንቢትን ከሰማይ ነው የሚመጣው ባየዋስንቡ ራጀማን ዋቀራርፍ እግዚ ሰው ፈቅዶ አይደለም እናማ ያቤት ቢቲ በጣም ምገርማችሁ ማለት ነው ሰዎች ቴዎሎጂም ተምረው ቴዎሎጂ ነሞኒ ቴዎሎጂ በረታኒ ወይ ደሞ መጽሐፍ ቅዱስ አንብበው ወይ መጽሐፍ ቅዱስ ትምህርት ገበያ ተገብተው ጆካይሞ አፈተቁላ ማለበርብሳ ገለኒ ለያስተሙር ምን ለሰብኩ ይችላልው ዲበርሲሱ ለለቡ ደደው ትምብት ግን ዝም ብሎ አይመጣ ራጅማ ገሩ ጀምሰን የእግዚአብሔር መንፈስ በሰው ላይ ካል ወረደ ያፉሪ ዋቀዩ ለመረቦ ይመለስ ትምብት አይመጣ አጅማን ለካ እዳ ሙሴ ህዝቡን ስብራ ነበረው ሙሴን ሰባ የሮገ ጌሳቱ በመንፈሳዊነት ነው አፉራንቱ በደረቅ አይደለም ወጋምት ብዙን ጊዜ ሙሴ ስርዓት የሙሴ ህግ እንላለን የሮባዬ ዳፊ ሴረ ሙሴ ዘ ምንም እንኳ ህግና ስርዓትም ቢሆንም ሴራፊ ኖ ኤርተዩ ሙሴ ነብይ ነበር ሙሴ ራጂቱ ከነብይም ራሱ ይበልጣል ራጂዩን ጫለ ሙሴ መንፈሳዊ መሪ ነበር ሙሴኒ ነማፍራ ገገሳቱ ሙሴ ስርዓትና ህግ ብቻ አልነበረውም ሙሴን ሴራፊ የረዱዋን ጥሩ ስራተና ህግ ራሱ ኃይለኛ ነበር ሴራፊ ሄሪስን ይዩ ጭማቱ ጉልበታም ነበር ኩምነቀበቱ ምክንያቱም የእግዚአብሔር ክብር ከሙሴ ጋር ነበር ሰባብኒ ሰው ፍኒዋቀየ ሙሴ ዱቃቱ ሙሴን እግዚአብሔርን ፊት ለፊት እንዳወቀው ይላል ሙሴኒ ድራድረት ዋቀየን አቁማ በቄ እንደ ሙሴ ያለ ነቢይ አልተነሳም ይላል ዋቀዮ ፉላ ድራቲ አኩም ካነርጌ ካነከ ሙሴ ራጂ ከብራኒ ካነ ጀራ ዲዋቀዮ ሙሴ ምን ይላል ሙሴ ማርጀዳ ስለዚህ ትንቢት ተናገሩ ካናፍሴ ራጂ ድበታ ሁለት ሰዎች ደግሞ በሰፈር ቀርቶ ሲናገሩ ነሞኒ ለማሞ ወገንደ ከተፈኒ ይላል ክስ መጣ ክስ ከሳሽ ከሳሱ ትርፊ ከሳሰን ክስ መጣ ለምን ይናገራሉ ማሪፍ ድበተን ጀረኒ ካንተ ውጪ እንዴት ሰው ይናገራል ሲንራ አለ ማሪፍ ድበተን ነሚ ከብራ ማሪፍ ድበተን ጀረኒ ከዛ በኋላ ሳምቦድ ሙሴ ምን ይላል ሙሴ ማልጀ ሙሴ እንደዚህ አለ ሙሴ ነከስ ጀረ ለኢያሱ ማለት ነው ኢያሱራ ከልክላቸው አለ ኢያሱ ሙሴራን ኦርኪ ጀረ ጀራ ካና ኦርኪ ጀራ ካና ኦርኪ ጀረ ከልክላቸው እነዚህን ሰዎች አለ ወርቂ ጀረከና አይደል ትንቢት እንዳይናገሩ ከልክላቸዋል ራጂ ከንደባ ነው ደርከለ ሙሴ ግን ሙሴን ገሩ እግዚአብሔርን ፊት ለፊት ስለሚያይ ዋቀዩ ድረት ዋንርጉ በእግዚአብሔር ልብ ውስጥ ያለውን ስለሚያቅ ወንተላፔ ዋቀዩ ከሰጅ ዋን በቆ ምን ብሎ ተናገረ ማልጀሬት በተ ከላይ መጣውን አይከለክልም እሱ ከጉባር አረብ እንርኩም ከላይ መጣው እንዲበዛ ነው የሚፈቅደው እንጂ ጉባር ካን ፈከባየት ወርባደ ማለት እሱ ለሙሴ ይቀናል እንዴ ሙሴ ቢና ሙሴ ግን ምን ብሎ ተናገረ? ሲንገር ማልጀለበት አንተ ለኔ ተቀናለ አለ። አትናፊን አፍታጀለ እንኳን ሰባዎቹ አይደለም አለ። ነሞተ ተርባደ ማዩሚት ይሄደ። የእግዚአብሔር ህዝብ በሙሉ አለ። ነሞን እስራኤል እንድምቱ ሄደ። ነቢያት በሆኑ ደስ ለኛል አለ። ራጀተ ተቁጣን ይነን ገመረ ይሄደ። እግዚአብሔርን ፊት ለፊት ያወቀ ነብይ። ዋቀዩ ድረረቲ ካናርገ ራጀት። ትዩት የሆነ ነብይ። ከንገረብደብ ስራጀች። ታማኝ የሆነ ነብይ።
አማናማ ካንተ ራጅች በእግዚአብሔር ዘንድ ዕውቅና ያለው ነብይ ዋቀየ ቡከት ከምቤከ ራጅች የእግዚአብሔርን ፊት ለፊት ያየ ነብይ ዋቀየ እንዱራሩራት ካንተ ራጅች የእግዚአብሔርን ክብር ያየ ነብይ ኡፍነ ዋቀየ ካንተ ራጅች የእግዚአብሔርን ታላቅነት ያየ ነብይ ኡድነ ዋቀየ ካንተ ራጅች የእግዚአብሔርን ምሕረትና ቸርነት ያየ ነብይ አራራ ዋቀየ ካንተ ራጅች ሁሉም ሰዎች ነቢያት ቢሆኑ ነው ያልቀና ማለት ሁሉም ጡቱ ራጅታኒቲ እኔና ፉጀ አልቀና ማለት እኔና ፉጀ ይህ ማለት አከዘቱን ከክርስቶስ ኢየሱስ ልደት በፊት ነበር አላውተ ክርስቶስ ልደት ነው በጣም ይገርማችሁ ባየዋን ስለ ያውኑ ዘመን ስናስተያይ ግን በረከና ይሞላል ልብ አድርጉት ለዓለም በተሻለ ዘመን ውስጥ ነው ያለ ነው ይሮፎ ያገሰ ደረጀ በአዲስ ክዳን ማለት ነው ከቁዋራ ገሰ ደረጀ በአዲስ ክዳን ውስጥ ነው ግን ከቁዋራ ጌታ ነገር በብሉ ክዳን የነበረውን ከቁሞ ፋገሰ ይሮት ዋንቱሪ በሙሴ ዘመን የነበረውን ባራ ሙሴ ከሰ ካንቱሪ ከዛ ዘመን በታች የኖር ነው ሰይሮ ሰናራቱሪ ገድ ይጅራጀቱ ለምን ሲባል ማልጀና ሁሉም እኔ ብቻ ነኝ ይላል ነሙንዱም ቷን ማርዋይ ሁሉም እኔ ብቻ ነው ይላል ሁሉም ቷን ማርዋይ ነብይ እኔ ብቻ ነው ይላል ራጂና ማርዋራ እኔ ብቻ ነው ካይነ ለኛል አንድዋራ ለምን ይጀራ እኔ ብቻ ነው ፓስተር ይላል አንመድዋት ፓስተር ይላል ነገር ግን ተማለ እንደዚህ የሚሉ ሰዎች አንሞ ነከረ ይችላል በዚህ ቃል ቢከና ስንመዝ ነው የሙሚ ጀነማ ወርቅ ነው የሚሆኑት ካንኩፋኒ ወደ አዲስ ክዳን ራሱ ሳይመጡ ገረከኩ ሐራቱቱን ፍኝ በብሉ ክዳን በዚህ በተጻፈው ቃል ገው ከቁሞ ፋገሰት ያቆል ቢንኩን በረፋሚ ውርቅ ነው የሚሆኑት ካንኩፈሚ እነኚህ ከእግዚአብሔር ቃል ያፈነገጡ ናቸው ወሪያ ከሲዳድ ቢዋቀዮራ ካናደባኒ ትክክለኛ መሪዎች አይደሉም ግግስቶ ተሰረሚት ትክክለኛ ፓስተሮች አይደሉም ፓስተሮ ተሰረሚት ትክክለኛ ቄሶች አይደሉም ልቦ ተሰረሚት ትክክለኛ ሐዋርያት አይደሉም እርገሞተ ስሪሚት የእግዚአብሔርን አስተ የእግዚአብሔርን ሐሳብ በቅጡ የተረዱ አይደሉም ድብዋ ቀዮ ስሪት ካንበታምት የእግዚአብሔር ልብ ያወቁ ሰዎች አይደሉም ያደዋ ቀዮ ከስሪት በታምት የእግዚአብሔር ልብ ፈጽሞ ያላወቁ ናቸው ዋንታ ያደዋ ቀዮ ወበታምት ራውታይባ የእግዚአብሔርን ሐሳብ አልተረዱም ያደዋ ቀዮ ስለዚህ ገና ጌታን መቀበል ያስፈልጋቸዋል ከናፉ ገና ጎፍታ ፍረጭት ሳይ ይገባቻል ገና ጌታ መቀበል ነው ገና ጎፍታ ፍረጭት ረጭ ጌታ እንድቀበሉ ብሎ መስበክ ሳይሆን ጎፍታ ፍረጭ ረጭ ለቡረዩ ስለ እግዚአብሔር ቃል መናገር ሳይሆን ቢዋቀ ይደበቹ ሳንረዩ እንደዚህ አይነት ሐሳብ ያላቸው ሰዎች ምን ማድረግ ያስፈልጋል ከሲ ወርቃው ማርገቹ ቀቡ ገና ጌታን መቀበል ያስፈልጋቸዋል ገና ጎፍታ ፍረጭ ቀቡ ጌታን ተቀበለ ሰው እንደዚህ አይናገርም አንም ጎፍታ ወርቃ ወራከናል በአዲስ ክዳን ከቁሃራ ጌት ጌታ ኢየሱስ ክርስቶስ ዘመን በረጎፍታ ከኢየሱስ በመንፈስ ቅዱስ ዘመን ባራፍሮዋ ቁልቁሉ እንደዚህ አይነት ሐሳብ መታየት የለበትም ወንነ ክራር ገሙቀው በጣም ይገርማችሁ ባይዋስል እግዚአብሔር እንደ ቃሉ ነው የሚሆነው ዋቀየው ከዱብ ይሳትት ምክንያቱም ሰበብ ንሳ የዘመኗ ቤተክርስቲያን ወልዳን በረከናራ ባብዛኛው መንፈስ አይደለችም ባየንስ አፉራ ነሞ አፉራምት ብቁ አይደለችም ጉቱምት ጉቱምት ምክንያቱም ሰው ንሳ የእግዚአብሔር ቃል የምናገረው ቢዋቀዩ ከልበት እኛ ያለነው ዘመን በርየማ ከሰጅ ያድስ ክዳን ዘመን ነን በረካ ኩሃራት ያድስ ክዳን ዘመናት ነን ሰዎች ነን ከቁ በረው ወረካ ኩሃራ ከሰጅ እኛ ዘመኑ ያድስ ክዳን ዘመን ነው በርየኛ ከቁ ኩሃራ በአዲስ ክዳን ምን መሆን አለበት? ከቁዋራ ከሰት ማልጎድ አመቱ ረዳ የተሻለ ነገር መሆን ነበረበት። ዋንፎያ ተውትረቱ የተሻለ አሳማ መጣት ነበረበት። ዋንተፎያ ፍዱት ረዲ እኔ ብቻ የምባል አይሰራም። አነ ድዋ ወንት ጀሩነጨት አይሰራም። ኢነጨት ሙሴ ራሱ ሙሴንቱ በአይኑ የሚያይ ወንተ ጃን በጆሮ የምሰማ ወንተ ሩራን ነገው ምንም አይነት ጉድለት የለለው ዋን ማተኮሩ ካንቃ የእግዚአብሔርን ድምጽ በመስማት ጉድለት ተለለው ድብዩ አቀየው ለጋውዳ ዋን ተኮሩ ካንቃ በእግዚአብሔር ክብር ጉድለት ተለለው ወንፍና አቀየው ዋን ተኮሩ ካንቃ እሱ ራሱ እንትዩ ምን ይላል
ማልጀደ ሁሉም ሰዎች አለ ነሙንዱም ትወድ ነቢያት ቢሆን ማለት ራጆታ ይወጣ አልቀና ማለት እኒናፉ ጀደ የማይቀና ነብይ ራጂ እኒናፍ ጌታ ኢየሱስ ክርስቶስ ደግሞ አይቀና ወፍታን ከኢየሱስ ክርስቶስ ሙኒናፍ እኔ የዋህ ትሁት ነኝ ማለት አኒ ገራሚ ደካን ገረብ ደብስ ይደስጀና እኛ ዘመናችን የመንፈስ ቅዱስ ዘመን ነው ባርከኝ ኩኒ በራ አፍሮ ቁልቁሎት ለምን እንደናገራለን ማሊፍ ገረ ወላላ ለምን ሰዎች አደናግሩና ማሊፍ እና ምን ገረን ወላል ዝሱ ለምን ቄሳውስቱ ፓስተሮች ለምን ሰውን ያደናግራሉ ለቦኒ ፋስት ኦር ፓስተሪ ታ ማሊፍ እና ማገ ገረ ወላል ዝሱ ስለዚህ ሰው መደናገር አለበትም ተናፍስ ለምን ገረ ወላል ወንቀው ቃሉ ላይ ተጽፏል ቢዋቀ ይረድገ በራ ይጭር በራ ይፈመጭር የእግዚአብሔር ሰውና የእግዚአብሔር ሰው ያለ ይለያል አነሞ ዋቀየ ነው ዋቀየ ኮንታኔ አደባፎ ለነገሩ ዋን ነው ፍሬፊዩ መድረክ ያዘ ሁሉ የእግዚአብሔር አፍ አይደለም ወልተጂ ከንከባት እንደምቱ አፋ ዋቀየ ነው ፓስተር ሁሉ የእግዚአብሔር አፍ አይደለም ፓስተር እንደምቱ ዩ አፋ ዋቀየ ነው ሁሉም መድረክ ላይ ቆመ ሰው ሁሉ ወልተጂ ረከን ኡላር ሳረከን አባቴ እንደምቱ የእግዚአብሔር አፍ አይደለም አፋዋቀዮምት የእግዚአብሔር አጀንዳ ያስተላልፈ አይደለም ያደዋቀዮ ከንደደበርስ ቤት ወይ ለራሱ ክብር ዮኬን ምፍረሳ ወይ ለቢዝነሱ ነው ዮካንሞ ጅሬኛ ሙሴ ግን ሙሴን ገሩ ወገኖቹ ፍሮኒሳ ሁሉም የእግዚአብሔር ሰዎች እንደምቱ ነው ወዲዋቀዮ መንፈሳዊ ከፍታ ላይ እንድቀመጡ እንደዋፍራውል ካረከላ መሻቱ ነበር ፍደሳቱ በዚህ ዘመን ግን በረከና ገሩ እንኳን መንፈሳዊ ከፍታ ላይ መቀመጥ አይደለም ዶል ካፍራረ ታውሚቲቲ የዘመኑ አገልጋዮች ተጃጅልቶት በረከና በቅንነት ወንጌል ራሱ ማገልገል አልቻሉም ቀጀልማን አን ወንጌላ ለላቡ እንደንደ እንኳን ሌላ ነገር ቀርተው ዋን ከብራናፌ በቅንነት እግዚአብሔር ማገልገል ተፈፈበት ዘመን ነው ቀጀልማን ዋቀየን የሩታያጅላን ወበዴ በጣም በጣም የሚያሳዝን ነው ባየዋን መቅደስ ይሱ በጣም በተበላሸ ዘመን ውስጥ ነው ያለነው በረበደ ከስ ይሱ በጣም በተበላሸ ዘመን ባየ በረበደ ብቃት ተለላቸው ሰዎች ወረገውን ሰንቀም ስለ ብቃት እናገራሉ ወይ ገም ሳደቁት ኡነት ተለላቸው ሰዎች ጋር ወረንቀም ለትዩ ስለ ኡነትና ወሸት እናገራሉ ወይ ጋር ወይ ሰዋደቁት ምንም አይነት ዋንተኩ የመንፈሳዊነት ቅርጽ አይደላቸው ቦጫ አፍራ ከንቀም ስለ መንፈሳዊ ነገር ያወራሉ ወይ አፍራ ድበት ከዚህ እግዚአብሔር ተጠብቀን ወቀዩ ከንቲ ማይ ይሄንን ቃል سنስተላልፍ ወገኖቼ ይሮድ ቢከን ደብረስን ተጠንቀቁ እቅጣ የእግዚአብሔርን ቃል በደንብ መርምሩ ድቢ ወቀዩ ስርቲ ሰከታ ማንንም የኙ ማዩ ማንንም የኙ ማዩ ስለቆየ አይደለም ዋንቱራኒ ምቲ ብዙ ዘመናትን ስላሳለፈው አይደለም አበረባየ ዋና ደበርሰኒ የድንጋይ ዘመን አለ አንዱ ሰው የራስ ስናገር ነምኒ ተቆ በሪ ዳጋ ኡሙሪን ዳጋራ የከሰው እድሜ በላይ ነው አለ ኡሙሪን ማውዲ እድ ልዩነት አይመጣም አለ ገራገሩማ አይንፈድ ልዩነት ሳመጣ ብዙ ሰዎች ብዙ ጊዜ መቀበጥ ይችላሉ ገራገሩማ አዳም ቦምስ ዋንተ ተቆ አዳም ቦምሰ ተቆቱን ጓዴን ሮባዬ ጅጅራማቱ ቪዲ ወሮባዬ ታው ደንደው ሰው ብዙ ስለቆየ አይደለም ያምኒ ባዬ ዋንቱ ሬምቲ በቆይታ አይደለም ነገሩ ቱርማተም ቢቴ ዱቢን በቆይታ ሳይሆን ቱሩቱን ታይን ሰዎች የትህትና ልብ መኖር ያስፈልጋል ለበገ ዴብሱ ጋር ግረዴ ወይ ቀባቹ ጌታ ኢየሱስ ክርስቶስ ራሱ ሲናገር ጎፍታ ከኢየሱስ ክርስቶስ ሮዶ እናንተ ደካሞች እሲኖር ደደቡ ሸክማቹ የከበደው ሁሉ ባንከሰን ከባይስ ንትፋ ወደኔን ዋለ ከረቆ ቆጣ ጀት እኔም አሳርፋቸዋለሁ አለ አንመስልም በቆጭ ዘይ ቀምብረን በላቹ ተሸከሙ አለ ባከሰን ባቆ ቀምብረን በላቹ ተሸከሙ ዋንጆ ቀምብረን በላቹ ተሸከሙ ዋንጆ ዋጆቆ ባጣ ጀት ቀምብረ ልዝብ ሸከሚም ቀሊል ነው ዋንጆንቆ ሰልፓራ ባንኮስ ሙራሳይ እኔ የዋ አኒ ገራሚ ደደ በልበብ ተወትነኛለ ከንገድፍ ዴብሲ ነስት ያድስ ክዳን አገልጋይ ተጃጅል ተያጅላን ከኩ ሃራዳ
የዋህነትና ገራሚቢ በልቡ ትውት ካልሆነ ገድ ከንገዱ ደብሱል አባቴ ያው ገድ ደብሱል አባቴ ያ ሰው ያደስ ከዳን አገልግ አይደለም ነም ያከሲኩኒ ታያጅላ ከቁ ሐራሚቲ ቄስ ሊሆን ይችላል ልበታው ደንዳ ፓስተር ሊሆን ይችላል ፓስተር ይተው ደንዳ ነብይ ነኝ ሊል ይችላል ራጂ አንጀቹ ደንዳ ሐዋርያ ሊሆን ይችላል አንርገማ ረጀቹ ደንዳ እኔ ቢሾፕ ነኝ ማለት ይችላል አን ቢሾፕ ይደጀቹ ደንዳ ነገር ግን በቃሉ አንጻር ማለት ነው አተው ማለት ያከርብ ይዋቀዮች ውርቅ ነው የሚሆነው ኮንኩፌታ ምንድነው እንደዚህ በቃሉ አንጻር ውርቅ ነው የሚሆነው አከርብ ይዋቀዮች ኮንኩፌታ በልቡ ትህትና ያለው ሰው ለጴቄ ሰከንገዱ ዴብሱን ቀምኔ ነመከሲ በልቡ ትህትና ያለው ሰው ለጴቄ ሰከንገዱ ዴብሱን ቀምኔ የዋነት ያለው ሰው ግራሙማ ቀን ቀምኔ ስለ እግዚአብሔር ጸጋ መናገር አይችልም ወይ ያ ነው አቀርበችው እንደንደው የእግዚአብሔር ቃል ስናገር ቢዋቀየ ይረዱበት እግዚአብሔር ትዕቢተኞችን ይቃወማል ዋቀየ ረፍቶቶታ ይሞርማጀ ለትዩታን ጸጋን ይሰጣልላል ወረገደብ ደብሰን ይፈያነን ይችላል ለትዩታን ምንድነው የሚሰጠው ወረገደብ ደብሰን ማልከና ጸጋን ይሰጣል እግዚአብሔር አያነትና ደስምል ነው ለትዩታን ምን ይላል እግዚአብሔር ወረገደብ ደብሰን ማልከና ጸጋን ይሰጣል አያነትና ያ አዲስ ኪዳን ምን መሆን ያስፈልጋል ከኳራት ማልተውቃ ትዩታን ረደብስ መስፈርቱ ትህትና ነው ትህትና ገደብ ቀውም ገደብ ደብሱ ትህትና ያስፈልጋል ገደብ ደብሱ በእንግሊዝኛ ምንድነው ሃምብልነስ ሃምብልነስ እንግሊፋን ሃምብልነስ ሃምብልነስ ይባላል ኢን እንግሊሽ ሃምብልነስ ትህትና ያስፈልጋል ገደብ ደብሱን በርባት ኦልቀውም ድሮ ማልት በርባት ሰራ ወልቀው ሙዱራ ገደብ ደብሱን በርባት ሰራ ክብለ እግዚአብሔር ይሁን ዋቀየው ፈና ምንድነው እዚህ ላይ እንናገረው የዶክነት ማለት ይባታ እኛ እንደ እግዚአብሔር ቃል መሆን ያስፈልጋል ኑና ከርብ ይዋቀየው ተውቃ ወገኖች ወራታ የእግዚአብሔር መንፈስ አፉሪ ዋቀየው እኛ ነገሮችን መቃወም ከፈለግ ኑኒ ነው አንተ ተመሩ ቆይ ባርባ በውቀት ላይ ተመስርተን አይደለም መሆን ያስፈልጋል በቁም ስራት ከምን ዳይ ተውቃ ይህ ማለት አከዘቹ በመንፈስ ተረርተን አፍራል በኔ በሁሉም አቅጣጫ ተረርተን ነው ግራውንድ አይደላል እንጂ ዝም ብለን ማለጫል ጅም ነኝ አንፈርድም ሙርተሲ ዝም ብለን አንናገርም እጫል ማለት እንደበል ያልሰማነውን አንናገርም ወንን አገኘ ይገባል በጣም ይገርማችሁ በአዲስ ክዳን ዋንባይ ዝንቡ ከኩ ሐራገ ሰጥ ከእግዚአብሔር ድብ ይዋቀዩ ድምጽ ሳይሰማ ዋቀዩ ራይቱን ነገኝ ስብከትን የምሰብክ ለለበ ከለለበ ከእግዚአብሔር ድምጽ ሳይሰማ ዋቀዩ ራይቱን ነገኝ የምናገር ከንዱበት ማንም ሰው ቢሆነር አባንም ትፈደይ ምን አለበት መሰላችሁ ማልተው ወርዚ የእግዚአብሔር እጅ በሱ ላይ የእግዚአብሔር እጅ አለበት ሐርክ ዋቀዩ ሰረት ጀባቴር ሐርክ ዋቀዩ ረቲ ጀባቴር ስለዚህ ምን ያስፈልጋል መሰላችሁ ካናፋል በርባጭ ሰምጣት ሰው ከእግዚአብሔር አይቶ መናገር ያስፈልጋል እነሞኒ ዋቀዩ ቡክ ያርገይደበት ቆቆ አዎ ያላያችሁን አትናገሩ ወነ ነገር እንደበትና በመንፈስ ያልተገነዘባችሁን አትናገሩ ወንተ ቡራይን በእንደበትና አንድ ጆሮ የማይሰማ ሰው እንደሚተኩ ጉርሳዩን ነገውት እንደምሰማ አድርጎ መናገር አይችልም አከነገውቲ ድባቹ እንደንዳ አዎ ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ጌታ ባድስ ኪዳን ያለን ሰዎች ከቋራ ከሰ ከንጀሩ እንደ ሙሴ ከሙሴ ምን ያስፈልጋል ማልቱን ወርባች የልብ ስፋት ያስፈልጋል ለጴ ከኛ ገራበላችሁ ቃ ሙሴ ከሰባዎቹ ጋር ይሰራ ነበር ሙሴ ወራ ተባተማጅን ጀቻት እኛ ግን ከሰባቶቹ ጋር እየሰራን አይደለንም በትክክል ምን ገረው ተርባጅ ነው ጀጭዩ ትንጀ የኮ ማለት የመንፈሳዊ ዴፊሸንሲ ነው የሚያሳየው ኩንቱ ዋንቴ ዋንቲን ማለገር ሲሳ አፉራንታው ይዙ አገር ሲሳ ሙሴ ከሰባዎቹ ጋር ሲሰራ የነበረ ሰው ነበር ሙሴ ነው ሞተ ተርባተማጅን ጋር ወጀተው ሰዎች ግን ከሰባት ሰው ጋር ለመስማማት የተቸገረበት ዘመን ነው ነሞን ነገር እንጠርባጥ ነው ነሞ ተርባጥ
namoonni garuu nama torbaatii walii galuu irraa dadhabaniidha. Yii maalet? Kana jechuun. Aandi nagara miyaasaa yi nagara alloo. Waanta nama agarsiisu qaba. Eeko zimbiroo yamatta adalam. Waanti kun waan callisee kan fe'ate. Yee mini yaasaa yaala masalaachuu. Kun maal agarsiisa nama fakkaata. Manfasaawwi ziqxat gadi bo'umsa. Gadi bo'umsa afuuraa agarsiisa. Gadi bo'umsa. Gadi bo'umsa. Yii maalet manfasaawwi ziqxat noo. Afuuraa dhangu liqeeffamuu agarsiisa waan ta'eef. Yee mini masalaachuu baxaan wurqatiin noo miyaasaayyoo. Baay'ee kufaatiidha. Yii miyaasaayi yee wurqatu wurqatu noo. Kufaatii kufaatiiti. Wurqatu raasoo koo akkataachaa alloo koo. Kufaatiin wantoota darajaa qabu. Ka taraaraa laayi waddeqee mirri laayi walqa jechilal. Kan gaararraa kufe lafarra kufuu danda'a. Ka mirri laayi waddeqee shalaqoo hoos lawarqa jechilal. Lafarraa kan kufe immoo laga keessa garbuu. Yii gin maxaan migarmaachuu maatu noo. Kun garuu waan nama dhibu. Yee wurqatu wurqatu noo. Kufaatii kufaatiiti. Maxaan migarmaachuu maatu noo. Baay'ee waan sanneef. Inyaa mininaagara qwaanqwaa raasoo aygalsim. Jechumti nuyi dubbannu jechumti kun aygalsim. Ibsuu hin danda'u. Egziyaabirri dan waganoche. Waaqayyoon waa gargaaru. Selezi kazi ziqxat mawxaat yaasfalligaal. Gaara bo'umsa kanaa gara keessaati bahuu nu barbaachisa. Selezi mini yaasfalligaal. Kana waanti maaltu nu barbaachisa. Inda egziyaabirri qaal mawoon yaasfalliganaal. Akka dubbii waaqayyoo ta'uutu nu barbaachisa. Inda egziyaabirri qaal. Akka dubbii waaqayyoo. Inda egziyaabirri qaal maalet. Akka dubbii waaqayyoo jechuun. Baaddis kidaan. Kiristoos tuut inda nabbar. Kiristoos kan garuuf deebisu yemmuu ta'u. Tayyaandaandaachina mixxabbaqoo tiitinnaa. Tokko tokko keenyarraa kan eegamu garuuf deebisuudha. Tiitinnaa kanallee abaqqaa alata bakka. Garuuf deebisuun hin jiru taanaan inni meeqa hin raawwate. Aanda galgaa tiitinnaa kanallee abaqqaa alata. Tajaajilaan tokko yoo garuuf deebisuun hin dandeenye. Yoo macarashaan abaqqaa. Salumaat. Daabiloos raasuu yoo waddaqaw. Daabiloos hundillee kan kufe. Bati biitu nu. Of tolumaadha. Bati biitu waddaqe. Of tolumaa. ስለዚህ ከነና ከናንተ እግዚአብሔር ምን ይጠብቃል? ከና ፈናፍስን ይራ። ሌላ ነገር አይደለም እኮ። ውቀትን በውቀት ለመጨመር አይደለም። ለቁሴ ኩብዘራ አይደውምት። ሲትና መጨመር ነው። ገረብ ደብዙ ለበለችው። ውቀትን ውቀት ላይ ስንጨምር ለቁሴ ኩብዘራ ቱ ለበለን ነው። ሲትናችን ካላደገ ገረብ ደብዙን ገኘው አንጉደን። እኛ እኮ እየዘቀጥን ነው። ገሪቡኒ። መዝቀጥ ነው የሚባለው። ባየ ገሪቡ ደዋን ተከሰ። ስለዚህ በሲትና ከናፍስ ገረብ ደብዙ በትህትና ማደግ አለብን። እግዚአብሔር የትሑታን አምላክ ነው። ዋቀየ ወረ ወረ ገደብ ደብሰኒት። እግዚአብሔር የትሑታን አምላክ ነው። ዋቀየ ዋቀ ወረ ገደብ ደብሰኒት። ኢየሱስ ጌታ ነው። ኢየሱስ ጎፍታ። ቲ እግዚአብሔር ምንድነው? የትሑታን አምላክ ነው። ዋቀ ወረ ገደብ ደብሰኒት። በጣም ይገርማችሁ ትሑታን። ባየው አስነቡ ወረ ገደብ ደብሰን። ገና መውረድ ያስፈልጋል። ገና ግሪቡት ወርባት ከማማ ላይ ውረድ ወገነ ከትልቅ ስፍራ ላይ ማቱ አዶል ካራ ግሪቡ ይፍሮታኩ ዝቅ እንበል ገርጀን ሁላችን እንደም ትገኝ በእግዚአብሔር ፊት ዋቀየ ድረት ምንም አይደለንም ወማተኮምቲ ስለዚህ ከናፍስ ትልቁ ንጉሳችን ሞትገኝ ንጉዳን ትልቁ መሪያችን ገገሳገኝ ንጉዳን እግዚአብሔር ነው ዋቀየ። ስለዚህ ከናፍስ ትህትና እንደ ልብስ ልበሱ ይላል እኮ ጳውሎስ። ገረብ ደብሶ አከወያ ተፈጣ ትህትና እንደ ልብስ መልበስ ያለብን። ገረብ ደብሶ አከወያ ተፈጭቋ በአዲስ ክዳን ውስጥ ከኩዋራ ከሰ ትህትናን ፈልገ የምናጣበት ዘመን ሳይሆን ገረብ ደብሶ ባልባን ከነም ተንታይ ነው። ትህትናን እንደ ልብስ የምንለብስበት ነው። ገረብ ደብሶ አከወያ ተያውፈን ነው። ትህትናችን ይናገራል። ገረብ ደብሱን ከኛ ንዱበት ትህትናችን እኮ ቃል አለው። ገረብ ደብሱን ዱብቃ ጀቸካ ትህትናችን እኮ ይገለጻ የሚታይ ነገር ነው። ገረብ ደብሱን ዋንታ ኢፉዳ ዋንታ ሙላቱ በሁሉ መቅጣጫ ትሑታን መሆን ያስፈልጋል። ከራውን ዳቲኒ ገረብ ደብሱ ማለት ምክንያቱም እግዚአብሔር የትሑታን አምላክ ነው። ሰምንሳ ዋቀዮ ዋቀወረ ገረብ ደብሰ ኢየሱስ ትሑት ነበር። ኢየሱስ ይው ገረብ ደብሰ በብሉይ ኪዳን ሙሴ ትሑት ነበር። ከቁሞ ፋቄሰት ሙሴን ከን ገረብ ደብሰ ቱሬ ለህዝቡ ምሳሌ ነበር። ነሞታ ፈቀኝ ቱሬ በህዝቡ ዘንድ አቻ የለውም ነበር። ነሞታ ቡኬት ነምብራን ነመት ፈቀፈም ቱሬ በህዝቡ ዘንድ ልዩ ነበር። ነሞታ ብራቲ አደ ቱሬ በትህትናው ገረብ ደብሰራ በፍቅሩ ያላላ ህዝቡን በመውደድ ነሞታ ያላችሁ በእግዚአብሔር በሰው ፊት በመሆን ዋቀየ ድረት ነው ድረት እግዚአብሔርን በማስቀደም ዋቀየን ድርሱላ የእግዚአብሔርን ነገር አንደኛ በማድረግ ዋቀየን ተቆፋ ጎጭራ ሙሴ አንደኛ ነበር። ሙሴ ሰጀል ቀባት በብሉይ ኪዳን ማለት ነው። ከቁሞፋ ከሰጠች ከብለ እግዚአብሔር ይሁን ዋቀየን ፍልፍናጠው
እኛም ትውታን እንሆን ወገኖቼ አንሁን ለከን ገረም ቢምሰን ታውቀው ነው ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ጎፍታ ስለዚህ መናፍስ ወገኖቼ መንፈሳዊ ነገሮችን ስለመንፈሳዊ ነገር ስንናገር አፍራተቆ ወይ አፍራ የሙድበን እንደ ሞኛ እንናገር ከጎዋ ትንበል የጌታ ፍቃድ ምን እንደሆነ ያስተውሉ እንጂ ያዲዋቀዮ ማለከተይ ወጣመለ ሞኞች አትሁኑ ይላል ጎቦት ታይናጀ ስለዚህ ስንናገር አናፍሴ ሙድበን ነው እንደ እግዚአብሔር ቃል እንናገር አከርቢዋቀዮ ትንይልባል ከእግዚአብሔር ሰማነውን ብቻ እንናገር ወቀይረ ዋና ደገኝልዋ እንዱባል የውስጣችን ወርድና ስፋት ከስከኛ ጋዲ በልና ፍቅርንሳ ምን መሆን ያስፈልጋል ማልታውቀዋ ትህትና በደብደብሱ ትህትና በደብደብሱ ትህትና መጥፋት የለበትም ግርብደብሱን በደንቁ ወገኔ ትሁቱን ፍሮተኮ ግርብደብሳ ትሁቱን ወገኖቼ ግርብደብሶ ተታናጅ ፍሮተኮ አዲስ ክዳን ውስጥ ከቋራ ከሰቲ ትልቁ የጎደለው ዋንቲ ጉዳን ይሯት ትህትና ነው ግርብደብሱ ትህትና ገደብደብሱ ትህትና ክብረትን ትቀድማለች ይላል እግዚአብሔር ቃል ገደብደብሱ ንልፊን አድርሳ ትህትና ገደብደብሱ በሁሉም መድረኮች ላይ ወርተጆተው ሁሉ ማረት ትህትና የጎደለበት ዘመን ነው ብዬ ነው የማስበው ትህትና ገደብደብሱ የሞይርጣቴ ስለዚህ ትሁታን እንሁን ገደብደብሱ ተታ አዎ ለሌሎች መኖር ያስፈልጋል እና ሞተብራብትራችሁ ቀን እኛ እኮ ምን የምናምረው ወንት በረኑ አንድ ላይ በህብረት ስንሆን ነው ተኩማራ ይረውልዱ ካጣ እንጂ ማለት መንፈሳዊ ነገር እኮ ምድራዊ ስርዓት አይደለም ወጂን አፉራዳ ሰይረብየለ ፋግራሚት ስለዚህ እግዚአብሔር ረዳ ካናፊስ ዋቀይ ነው አገርጋ ክብር ለእግዚአብሔር ይሁን ወቀየ ፈልፈነታው ሞዳድና ያንዱስም ኤልዳድና ሞዳድ ኤልዳድ ይፈ ሞዳድ ላይ የምነሱ ሰዎች ወንም ወሪ ረትቃኒ ዛሬም ሳይገባቸው በሰው ላይ የምነሱ ሰዎች አሉ። አርማለት ዛን ይንገኝ ወሪ ረትቃኒ ለእንደዚህ አይነት ሰዎች መመለስ ያስፈልጋል። ለሞተከሲ ጉንዴቡ ወገን ተመለስ ፕሮቶኮል ይያ የእግዚአብሔርን ድምጽ እኮ በጅልማን ሰማም ወይም ባጠቃላይ ድቤዋ ቀዮ ወልዱካ ምንድነው የእግዚአብሔርን ድምጽ ምን ሰማው ድቤዋ ቀዮ ካናገኘው በግል ነው ኡምፋራ ስለዚህ ተራፊስ በእውቀት እንደግፍ በጉምሳን ደገሩካ በእውቀት እንቀም መቃም ካስፈለገ በእውቀት ነው የሞርሞር ባንስ በኩምሳታው በእውቀት ላይ ተመሰረተን በኩምሰረት ከጃርም ይጠይ ያለ እውቀት ምክርን የሚያጨልም ይሄ ማን ነው አለ ይወብላ ራሱ ያለ እውቀት በኩምሰማሌ ከኔ ከኔ ጎርስ ጎርስ ሰዱከኔሱ ኩኔኙ ዳጀራ ቢዋቀ ያለ እውቀት ምክርን የሚያጨልም ይሄ ማን ነው አለ እቱም በኩምሰማሌ ከኔ ጎርስ ሰዱከኔሱ ኩኒ ኤኙ ዳጀራ ይወብረት ስለዚህ አናፊስ እኛ ምን ያስፈልጋል ወገኖቼ ምናን ወርባች ስፍሮቶ እንደ ቃሉ አርከዱ ቢዋቀዩ ይከለ ስለአባላሽኛ ማባላሽ ተለብነ እነም ብራውን ባለሰም ነው ባለሰም ቀም እኛ ልዩ ጆሮ ያለን ሰዎች ነን ኑኒ ጉራ አዳወረቀም ነው አይተን መናገር ያስፈልጋል አርግኔ ድበቹ ቀም በጎቼ ድምጽን ሰማሉ እንዳለ ኦሎኒ ኮድ ቢኮረገው ይከኝ መጀደበ የእግዚአብሔር ድምጽ ደሞ የሰሙ ሰዎች ድቢዋቀ ይወረጋንም መገለጫቸው ምንድነው? ትሁታን ናቸው። ማለቱን ዛኒ ማሊዳ ገደብደብሱ ወረጎ ገደብደብሰኒ ትህትና ያለው ሰው ካናሚ ገሩ ፊንደብ ሰምቻለሁ ብል አገይራ ይወጀ ቃሉ አይደግፍም። ድቢዋቀ ይወንደገር ቃሉ እኮ ድቢን ወቀዮ የክፋት መገለጫ አይደለም። ይፈጀልናምቲ ቃሉ እግዚአብሔርና እግዚአብሔር ብቻ ነው የሚወክለው። ድቢዋቀዮ ዋቀዮ ዋቀዮ ማን የቃሉ ባለቤት እግዚአብሔር ነው። የቃሉ ባለቤት እግዚአብሔር ነው። አባንድ ብቻዳ ዋቀዮ ቃሉ ለእግዚአብሔር ክብር ነው። ድብ ዋቀዮራ ወልፊና ዋቀዮራ በቃሉ ውስጥ የተጻፉትን ቃል ብንተገብር
dubbii waaqayyoo keessatti kan barreeffame yoo jiru oolchine. Barakatiin nu warsaallan. Eebbanidha. Barakatuun yennyaa nommi oonoo. Eebbis kan keenya ta'a. Kibirra egzaabariyoon. Waaqayyoo fulfinnaa. Iyyasuus kiristoos geetaa noo. Iyyasuus kiristoos gooftaadha. Silezii. Kanaafis. በአዲስ ኪዳን ውስጥ ምን መሆን እንዳለብን ከኩዋራ ከሰጥ ማለት ተወከቀም እግዚአብሔር ተናግሯል ዋቀየ ድበቴ ያምላካችን እግዚአብሔር ስም ብሩክ ይሁን መቃዋቀየ ከኛ አይጥፋ በዙና በቃለን አስማለት ንጥሞ የእግዚአብሔር ስም ብሩክ ይሁን ዋቀየ ፈልፈነተ መጨመር የሚያስፈልገው ነገር በዚህ ላይ ምንድን ነው መጨመር ያስፈልገው እኛ ዘመንም ያችን ተናገሩ eeninda taarika ambibeen akka seenaatti dubbannee kan bira barruute jiru yennin bataarika ambibeen iyyaalech bataarika ambibeen inda taarika minisamaabbata aydelle maalech seenaadhaa dubbannee darbu qabna jiru inda taarika aninnaggerim no yaalech inyaam banyaa zamani maalatno inyaam inda musee lenyaa misaalee lehizbu lehizba israaeel misaalee indehoone musee እኛም ለህዝባችን በዚህ ዘመን ማለት ነው ምሳሌ መሆን አለብን ሙሴ በትህትና ነው የሚታወቀው የሱ ውቅና በዘመኑ ማለት ነው በትህትና ነበረ ኑሌ በረከኛ ከሰተችውራ ገደብደብ ስራ አንዴ ከመቀምናችሁ ለሞታ ዋቀዩ ወጥማልተው ቀምናችሁራ ፈከኛ ጋር ይተው ቀምናችሁ ፈከኛም ነም ለማ የሙሳ ራጂዱ በታቱራኒ ሙሴኒ አንሳን ትንና ፈል እቱ ሰሚ እስራኤልን ድም ቱራጂዱ በተነ ባርባር አይደለም ሁለት ሰዎች ትንቢት ሲናገሩ እኔ አልቀናም ነው ያለ ሁሉም የእስራኤል ሰዎች ወይ ደግሞ ሁሉም የእግዚአብሔር ህዝቦች ነቢያት ቢሆኑ ደስታውን አልችልም አለ እና አንዳንድ ጊዜ ሲናገር ኢያሱ ምን አለ እነዚህ ሰዎችም ዝም አሰኛቸው አለ ይገርም ነው ኢያሱን ማልጀለ ጀሮታ ካና ጫልጀች ሲሲሄደን እና አንዳንድ ጊዜ ለእግዚአብሔር ምን ቀና መስለን ዝም ብለን ማለት ነው የእግዚአብሔር መንፈስን ዝም ለማሰኘት የምንነሳበት ዘመን ነው እኛም ማለት ነው እንጂ ኢያሱ ብቻ አይደለም ሮቶ ኮቶኮ ኢያሱ ዱባተን ተውንሲ ዋን ዋቀዮ ፍናን ነፈካነ ጫልጀሪ ማልዱበት አይችል እንደኝ ስለዚህ በጣም በጥንቃቄ ያስፈልጋል በዚህ በአዲስ ኪዳን በጣም ጥንቃቄ ያስፈልጋል ከኳራ ከነ ከሰቲ ባዬ ኦፌ ገኑን በርባችሳል እገኑ አዳ ጥንቃቄ ሲባል ለሰው ሳይሆን ለሰው ክብር ሳይሆን ሁሉንም ነገር ሲናስቦ እግዚአብሔርኛ ነገር ውስጥ ሲንገባ እግዚአብሔር ቃል ውስጥ ሲንገባ ሁሉ ጊዜ ማለት ነው አራቱም ማዘን ሲንመለከት ለእግዚአብሔር መቅናት አለብን እንደ እግዚአብሔር ሐሳብ መሆን አለብን እንጂ የራሳችን የሆነ ነገር ሞቲቫችንን ጨምረን ከሞቲቫችን ጋር ቀላቅለን ማለት ነው የእግዚአብሔር ክብር ለእግዚአብሔር ቅናት ያስመሰል ማድረግ አለብን እግዚአብሔር ይሄንን ነገር ራሱ ይጠይፈዋል ማልጀቲ ሞቲቪ ከኛ ላሉ ቀምና ሞቲቪ ከኛ ሰጀልናን ቀምኔ ሰገለ ዋቀዮኒ ተደበለ ወንተውን ቀምኑ ወንተው ዋቀዮ ፊናም ነው ተፈቃቴ ለእግዚአብሔር ምን ቀና ማስሎን ወንዲ አይነቱ ኔታ እግዚአብሔርን አሳዝነን መገኘት ልብን ይመኛል ዋቀዮን ሐለከናን ገድሲሱን ቀምኑ ዋቀዮን በረከኛ ጋር ከሰተጁራ እግዚአብሔርን በዚህ ዘመን ውስጥ ሙሴን ዳደረገ ሙሴና ኩማን ንጎዴ ሙጎቹ ቀም እኛ ማድረግ ያስፈልጋል ከናፊ ኑሊያራ ወአንተና ስራ በረድ ያከቆድ መቆት ኡንፋ ወጥቶ አና ስራ ወአንቲን በረድ እኔ የተማርኩት በግሌ ያለች ነው ሙሴ ብቻው በቂ እንዳልሆነ እግዚአብሔር እንዳየ ነው የተማርኩ ማለት ነው ሙሴኒ ኦፊሳ ዱዋን አከንጋ አንታኔ ሁበት በሙሴ ዘመን 70 ሰዎች ካስፈለጉ በረሙሴ ነሚ ተርባተማ እርገበርባች ሰኒ በረከኩ አራቂ ሰጥ በረ ኢየሱስ ክርስቶስ ቅፌ ካነከ ሰጥ ሞይጩ በረ ክርስቶስ ክርስቶስ ኢየሱስ በመጣበት ዘመን ደሞ በአዲስ ኪዳን ውስጥ ባዬ ባዬ ነምኒ ደበለ ባዬ ኢገ ኢየሱስ ክርስቶስን ከምብታማ ባዬን ይበርባችሁ በክርስቶስ ኢየሱስ ደም የተዋጁት ብዙ ሰዎች ደግሞ ያስፈልጋሉ ማለት ነው እና ስለዚህ ቤተክርስቲያን ብዙ ሰዎችን ማፍራት አለበት 70 ጊዜ 70 አለ አንድ ጊዜ ራሱ ጌታ ኢየሱስ 70 ጊዜ 70 ይቅርታ ስለግርታ ማለት ነው 70 ጊዜ 70
ቶርባተም አል ቶርባተም አል ቶርባተም ና በሙሴ ጊዜ እንደዚህ ካስፈልገ ሰባ ጊዜ ሰባ ይጥፍ ይጥፍ ያስፈልጋል ማለት ነው ታም ከባድ ነው ነው ዋን ባይ በርባጭሳ ቶርባተም አል ቶርባተም ባየቱ ነሚን በርባጭሳ ጀት ወጀተም ወጀቶቲ ዋቀዮ ዳር ለማሲ ዋቀዮ ባላ ሰባባ ታይፊ ፍሮታ ኮስ ማሩግ ማቲ ወርጋር ማሳ ሰፊ ነው ስለዚህ ሰራተኞች ያስፈልጋሉ ብዙ ሰራተኞች ያስፈልጋሉ ነሞተ ወጀቶተ ባየ በርባጭሳ ዋን ወል ሰምን ቆምን ኩት ስሪ ዱጋ ይሄን ምን ወሻሽበት ነገር አይደለም ይሄ እውነት ነው በዚህ ዘመን የእግዚአብሔር ስራ በጣም ተበላሽቷል ያለ በረከና ወጅዋ ቀዮ ባየ ገዴ ከንተ ይጅሩ ነመቶ ኮብ ለመረጥ ለአላጅራ በአንድና በሁለት ሰው ላይ ያየን ነው በቃ አላፊነት ወሰደ አንድ ሰው ሁለት ሰው ይመስለናል ነምኒ ነማ ለማሰዲ ዱዋቱ ዋንታ ዋንታ ከናፊ ዱካቡ ዮካን ሞጅራው ሽቡ ከኒ እትከነ ምን ተፈቃታ ገሩ ኢየሱስ ክርስቶስ ነሞታ ባየር ኦፍ ዱካቡሴ ጋፋሲ ወል ደሜቹራ እርገሞታ ወረሰ ዱካ ቱራኒቲ ቦጆ ቦጂ እትዩ ወልዳ ክርስቲያናት ከነትዩ ኦልበይ ምርኮ ማረከ ወደ ላይ በወጣ ጊዜ ጌታ ኢየሱስ ማለት ነው ምርኮ ማርኮ ለቤተ ክርስቲያን ሰጥቶ ሄደ ይሄንን አደራ ደግሞ ቤተክርስቲያን ጋር እንዳለ አታውቀውም ቤተክርስቲያን በዚህ በዚህ ዘመን አለ ቤተክርስቲያን ከእንቅልፍ አልነቃችም አላስተዋለችም ጌታ ኢየሱስ የሰጣት አደራ ብዙ ማለት ነው አንድ ሁለት ሶስት ከዛ በላይ ምንም ነገር ሌላ ሰው ሌላ ነገር እያሰበ ነው ሌላ ነገር ጋር ነው ያለ ኢየሱስ ክርስቶስ ተመልሶ ሲመጣ ማለት ነው አንድ ሁለት ሰው ብቻ አይደለም የሚጠይቀው ሁሉንም ሰው ነው የሚጠይቀው ያንዳንዱ ክርስቶስ ተከታዮች በሙሉ ክርስቶስ ይጠይቃል ማለት ነው እኔ ብቻ ነው ተጠያቂ ያለ ሰው ካለ እሱ ወደ ዳር ይሁን በእኛ ውስጥ እግዚአብሔር ያስቀመጠውን ለማድረግ ወደ መሃል መግባት አለብን የእግዚአብሔር መንፈስ ደግሞ ሁሉን ማድረግ ይችላል አሜን ሃሌሉያ አፉሪ ዋቀዮዳ ሐረቹዳ ዋኑንዱ ማጎቹ ደንዳ ነሞኒ ገሩ ነምለ መሰዲ አንማቲከን ነመ ጀደም ያዱ ደንዳ ክርስቶስ ኢየሱስ ማልጀድ ነምኑ ሁንዱምቱ ክርስቶስ ጋበኔ ቤርፈቹዳ ነሞንደ ገኛ ጋፈቹ ጀረቹዳ ሰስቲከነ ወበለሰኮ ካንሰቲከነ ፖለቲኮ ንጅራ ሲያርካይቹ ወሪ ተርባተ ማላ ይርክ በርባጭ ሰኒ አትስኒ በርባጭክታ አሜን ሙሴ ዱዋጀተ አበሉ ጅራጀተ ካንዱባቱ እንኒ ካንኮ ካንከቲ ማለ ዋቀዩ ሰከነበይ ሰስቲከነ ቀባ ሰናቲከነ ቀባ ዋቀዩ ዋኑ ጋፈተ ጉያ ተኮቹ ካናፍ እገቹ ከመ ባየ በጣም ጥንቃቄ ያስፈልጋል ማለት ነው በጣም ጥንቃቄ ያስፈልጋል ና ስለ ሙሴ ዘመን አውርተን እዚህ ጋር የምንቆምበት ጉዳይ አይደለም። ምክንያቱም በእኛ ዘመንም እግዚአብሔር በእኛ የሚሰራ ነገር አለ። ኢየሱስ ክርስቶስ ጌታ ነው። በረከኝ ተስዋን ቋቀ ዮሐንስ ተቀባ ካለንጀዱ ሙሴ ፈቀኝ ነው ፍጠየ ከቆሙ ፋቂ ሰተችራ ኢየሱስ ክርስቶስ ሞ ሙሴ ረጋጫሉ ገረከኝ ደፈራ ምስጭራ አውሮሰ ነው ድባት እኛ የክርስቶስ ልብ አለን ይላል። የክርስቶስ ልብ ምንድነው የሚያደርገው? ይራራል ይቀበላል የመቀበልና ጌታ ኢየሱስ ክርስቶስ በዚህ ምድር ላይ በነበረበት ጊዜ ራሱ ማለት ነው ሰባዎቹን ልኮ ነበር ሁለት ሁለት አድርጎ ማለት ነው ሰባዎቹ ሄዶ ስራ ሰርተዋል ኢየሱስ ክርስቶስ እዚህ ትቶ ማለት ነው ሄዶ ሰይጣን ሲያወጡና ያዋለን ኢየሱስ ክርስቶስ እዚህ ያለ ሄዶ ሲፈውሱና ያለ ለዚህ መጡና መረጃውን መጥቶ መግለጫውን ተናገሩት ሰይጣን ወጣ የታመሙ ተፈወሱ ምናምን ብሎ ሲናገሩ ከዛ ጌታ ኢየሱስ ምን አለ በዚህ አትደነቁ አለ ስማቾ በእግዚአብሔር በህይወት መስገብ ላይ መጽሐፍ በሱ ደስ ባላችሁ በሱ ደስ ባላችሁ አለ ኢየሱስ እንደው ማለት ነው ጌታ ኢየሱስ ምድር ላይ ሲጋለብሶ በነበረ ጊዜ ራሱ ሁለቱ ላይ ተጣርቆ ሲልክ ነበር አይገርማችሁ እሱ አምላክ እኮ ነው እንዴ አንድ በቃ እኮ ነው እሱ አዎ ግን እንዲህ ሆኖ ሳለ ኢየሱስ ክርስቶስ ምን አደረገ ሁለቱ ላይ ተጣርቆ ኢየሱስ ክርስቶስ ይሁንማ ደንዳ ዋቀስቱ ላይ ቀርሞ ነመተር ባታ ለማለማ ነርገትዩ ከካኒሲ ተራባዛ ኒዱ ኩሰታ ፈይዘኒትዩ ገባዘ ፍዳኒ ይፋን እላ አይደንን ሰይጣን ንስኒ በኤ ነቁፍዛኒ ፈዬ ጀራን ዲክሲ ፈታን ካናጀታኒ ካና ዱዋም ዲገማቹን ከሰኒ መቃን ከሰን ሞቱማ ዋቀዩ ረቲ በረፈሙ ከሰኒ ጋልሜ ዋቀራቲ በረፈሙ ከሰት ገመዳት እንጀለ ካናፊ ሰይጣ ኮተኮ ፍላሉ ቀምና ኢየሱስ ክርስቶስ ኤርጋ ዋቀተቱ ጅሩ ለፈከነራ የሮትሬ ነማ የርጋቱሬተ አንይቲ ፈቲማል ኦፊላሉ ቀም ነንደንዳጀ ነባየን ኬኝ ዋንባይ ብረን ነጫባጅ
ba ofi kenya ba chun dandenya fran nela fatte kufajir ba yen tajajir to tabara siyana da caccabajir nami be kuf garunji isani wanum nasani ol batani tiyu kukufajir akastawun qab wanti afuragu wa wali qaban natte fakkata wan qofa batan natte fakkata wali qabani tiyu wal qabatani tiyu motumma waqay wan galani sababni isaa ergamoonni iddoo tokko turanii afuura tokkoon turanii nyaati isaanii isaan keessaa iyyeessi tokko illee ture lubbuun immoo guyyaa guyyaatti dabalamu turan jira baawariyaat zaman maalati immoo aandi manfas aandi libbi nabbaru indagana aandi laayibaluu nabbare bannasuu maakal aandi daal nabbare isuu bichaa dalleem nafsaat bayyagisee bayyaqanis cammaru nabbare yee nafsaat gabii nabbare bazii zaman nafsaat gabii yeellem lamis ibbaal yee goddolii nagaraallee maalati. Rasaachin hima marmaraalleppe yegoddolee nagaraa hibiratuusti yegoddolee nagaraallee maalati silazi waganoche bataam niqaatee asfalligaal yeegizaabiher manfas demmoo yiradaanaal bamanfasee inji baailna babirtaat aidellem ilaale egizaabiher qaal silazi gizaabiher demmoo yiradaanaal bamanfasu maalati no naa ndau beenya zaman bataam yetaadlele zaman no addis kiraan no yetashaalee usti yaallen sa'ochi no gen ቀድም እንደተባለ ማለት ነው እንደቃሉ በቃሉ እንደተና በቃሉ ስቀድም ወንድማችን ሲናገር የነበረ ከብሉይ ኪዳን ዘመን ከነበረ በታች መሆን የለብንም በርግጥ ሲባል የክርስቶስን ልፋት እንደዚህ ነው ያደረግን ማለት ነው እንዲሁ ዝም ብሎ በእኛ ውስጥ ውርቅ ሆነዋል ማለት ነው እንደዚህ ከሆነ ማለት ነው እና ጌታ ደግሞ ይረዳናል ወቀየገሩኑ ገርጋራ ኤቢፈማ ሴናዱ ዋን እንደፈርስኑ Sekarang musim era barat kenyang, sekarang mulai tanya akar gamu warga yang nak gergaru. Iro toko toko warga yang hina apa ni? Aljat cici sih entah ni gorsa iro apa ni? Iro toko toko nama toko toko ni anda di sisi sahaja cuma dino. Amma kari yang lalu masalahnya. Amma kari. Bau nanti anda di sahaja siwatu yang ini negara sejajar gua amma kari dah lalu nama marat nama. Amma kari dah lalu. Bicanya sahaja masalahnya. Gimbe susah sahaja ni orang cuci lalu. Gimbe sudah gavi sahaja ni orang lalu. Gini miadar guna gar firaya manusiaio amakari dalil laco. Aul la misalnya andi agar gaji amakari alle. Sila si minadar ko amakari aci mendino. Yekzabir kal manfas kedus. Mauna lebati. Yekzabir kal inna manfas kedus yale lebati. Mikir hulik zaman mendino work no miono. Na andan dik zaman am terikat ke asfal karna. Thanas ten nagarocu badifin bacifin. Kamak awam nagarocu ማየት አለብን ቆም ብለ ማየት አለብን እና አንዳንድ ጊዜ ራሱ ሰው እኮ መሮጥ ከፈለገ ማለት ነው ወዴት መሮጥ ያለበት እኮ ማየት አለበት ዝም ብሎ ከሮጠ ማለት ነው የሆነ ጫካ ውስጥ የሆነ ገደል ውስጥ ሊገባ ይችላል ከመሮጡ በፊት ማለት ነው ቆም ብሎ ማየት አለበት ወዴት እንደሚሮጥ ማለት ነው የሚሸሽበት ነገርም ቢያይም የባሰበት ነገር ላይ እንዳይወርቅ ቀድሞ መንገዱን ማየት አለበት ማለት ነው ቆም ብሎ ማለት ነው እና አንዳንድ ነገር የእግዚአብሔርን ነገር ዝም ብለን ሳይገባን ከምንቃወም ማየት አለብን የገባው ሙሴ አይደለም ሌሎቹም ብዙዎቹ መሆን ደስ ይለኛል አለ እና እግዚአብሔር የሚደሰትበት እኛ የሚደሰትበት የሚደረገው ምንድን ነው ቆም ብለን በምናይበት ጊዜ አስተውለን ማለት ነው እኔ በታሪክ ማለት ነው አንድ ጊዜ የሰማ ነገር ማለት ነው አንድ አገልጋይ ምን አለ መሰለህ ሌሎች እንዲያገለግሉ ይሰጣል የሆነው ነገር ነው ታሪክ ትክክለኛ ማለት ነው እና ይሄ አገር ቤት ነው ከዛ ሰዎቹ ምን ይላሉ መሰለ እንደሚክር ማለት ነው አይ እንደዚህ አይደረግ ምናምን ብሎ እሱን ይመክሩታል ሌላ ቀን ደግሞ ምን ይላሉ መስሎ መልሶ በቃ ለሌሎች ሲሰጡ ስለም ሰዎቹ ስለተቃወሙ ብሎ እሱ ደግሞ ሁሉ ጊዜ ሲቆም ደግሞ ምን አሉ እንደ እኛን ሊገዛ ፈልጎ ነው እንደ ሁሌ ከፊታችን የሚቆማሉ በጣም ከባድ ነው ማለት ነው በጣም ጥንቃቄ ያስፈልጋል መንፈሳዊ ነገር ላይ ማለት ነው እና ማለት ሀሳብ ስንቀበል ከሰው ሀሳብ ስንወስድ ማለት ነው በጣም ግራ ቀኙ ማየት አለብን ዝም ብለን ነገሩን ከወሰድን ማለት ነው ሌላ ቀን ያ ሰው ላይ የተነሳ ሰው መልሶ እኛ ላይ ሊነሳ ይችላል ገባ እንዴ ይሄ ሰው ሊገዛ ነው እንዴ ሁሌ ፊታችን የሚቆም አሉ ሰለችሁት ማለት ነው እና አንዳንድ ጊዜ በጣም ከባድ ነው ሰው ሲቃወም ለምንድን ነው ሰው ከጥላቻ ሊሆን ይችላል ከቅናትም ሊሆን ይችላል አይታወቅም ማለት ነው የሰው ነገር አይታወቅም ሳይገናዘብ ሳቅም ሊነሳ ይችላል አሁን ያ ሰውዬ ያ ጎበስ ከሰፈር ሮጦ መጥቶ እነዚህ ሁለቱን ሰዎች የተናገሩ ያለ ሙሴ ለምን ይናገራሉ ብሎ እኮ ነው እሱ እዚህ ጋር ማለት ነው
እሱ ብቻ እኮ አይደለም እዚያ ተገቡ ሙሴ ተገቢ ያለም ያሱ ካልክለዋል በቃ ቶሎ ብለ ካልክለ ጥሩ መረጃ የተሳሳተ መረጃ የሰማ መስሎት ማለት ነው እና በጣም ጥንቃቄ ያስፈልጋል አንዳንድ ጊዜ ማለት ነው ቀደም እንደተባለ በቆይታ ብቻ አይደለም ነገሮች መገዘብ አለብን በጣም መለየት አለብን ማስተዋል አለብን እና ይሄን ነገር የምናደርገው በመንፈስ ነው ብቻ ነው እንጂ ሁሌ ማንንም ሰው በጭፍን መቃወም ይችላል ስለተቃወመ ትክክል ማለት አይቻልም መንፈሳዊ ነገር በመንፈስ ማየት ነው ነምኒ አፉራ አፉራን ይላሉ ቀበቹ ለፈራ ከየ ነሚቶኮ የማልመ ጅባንታው ደንዳ ኢናፋንታው ደንዳቹ ነሚቶኮ ይቹዳ ይሮቶኮቲ ነሞተ ቦታ ያጅላ ሮኒከንቲዩ ማፍከንቲቴፊ ጀራኒቲዩ አከጎርሳቲት መንጀቹ አከጎርሳቲ የሞትማኒ ሞኒ ማልጀነ ጉያብራ በቃ ጀርሪኩኒ ነማብራ ተከንከኒነ ግራውንድ ማላበታ ይቱ ገርገርን ጎቲ እና ነሞ ነከሰረኒ ማል ለምጭኩ ነው ቢቱ አብጀራ ከን ያው እንደ ፉል ድረከኝ አባቱ ወደን ባየረ ከሳራችሁ ጎቲ ሮቶ ኮቶኮ ይሮ ደገኙ ዋንተ ደገኙ አደባፋችሁ ቀብነችሁ ነሞኒ ድፋኒ ነው ሞርማኒ ይፊ ነሞኒ ድፋኒ ነው ተኮ ሞርማኒ ኢላሉ ቀብነ አደባሱ ቀብነችሁ ይቱም በግኒ ነሞኒ ተኮ ተኮ ዋቀዮ ለሉ ደንደው ወራ ዋቀዮ ለለኒ ደገፉ ዮጋንም ደገሩን ቀብነችሁ ደግርቶ ተተውን ቀብነችሁ ወራ ዋቀዮ ለለኒ ሙለቹ ዋቀዮ ይወርሎ ለንጅሩ ይሮ ተኮ ተኮቹ ተጃጅል ቶተስ ፈካተኒ ነሞተ ከምፕራስ ተጃጅል ለሞተስ ፈካተኒ ወሪ ሞርማንጅሩ ፈያነጋ ካኒቹ ከናፊ ኤርጋማን ፊግቻን ፈሱኒ ሙሴ ቡኬት ብረተማን አርገን ሰልፋርማት ተከሰቹ ነማ ፉራ ከቲነ ደባሰቹ ማለት ሁሉ መሳፉዴ ሁሉ መሳሰሳቤ ቴኒ ረከቱ እቲንስና መረክሱ ገለኒ ዋቀዮ ፈተው ዋቀዮ ስናይ ቢሱ አርማ አስራቲ አምና የፈማ እግዚአብሔር ፈቅዶ ብንኖር ሌላ ጊዜ እስከምንገናኝ ድረስ እግዚአብሔር ጸጋ ከእናንተ ጋር ይሁን። ዋቀዮ ያየሜ ውጭራኒ ጉያብራን ገወለ ገሩቲ አያኒ ዋቀዮ ነገ እግዚአብሔር ነው ወርቀው ዋቀዮቲ ቀንም የሚያመጣው ምን እንደሆነ አታውቅምና ነገ በመሆነው አትመካ ይላል። ጉያቦን ፊድዋን ቤኔ ዋን ፖርቶቲ ኦፊጃጅንጀራ ቀኑ የእግዚአብሔር ነው ጉያንከ ዋቀዮቲ ክብር ለእግዚአብሔር ይሁን። ዋቀዮ ክርፍና ከው የእግዚአብሔር ጸጋ ያኒ ዋቀዮ ከሁላችሁ ጋር ይሁን። ዱማከሰኒ ወጭና የእግዚአብሔር አብ ክብር ኡርፊኒ ዋቀዮ አባ የእግዚአብሔር መንፈስ ቅዱስ አንድነት አፉሩ ዋቀዮ ተኩ ከእናንተ ጋር ይሁን። ዱማከሰኒ ወጭና እግዚአብሔር ባርካችሁ። ዋቀዮ ስራይስ ሳምንቱ የደን ሳምንት ተርባኖን ተጎምቦ የመከናውን ሳምንት ይሁንላችሁ። የሮስሊፕ ተኩ በአብርሃም ዘመን የነበረው በረከት ኤቢ በረሃ አብርሃም ተኩ በይስሐቅ ዘመን የነበረው በረከት ኤቢ በራ ይስሐቅ ተው በያዕቆብ ዘመን የነበረው በረከት ኤቢ በራ ያዕቆብ ተው በዮሴፍ ዘመን የነበረው በረከት ኤቢ በራ ዮሴፍ ተው በሙሴ ዘመን የነበረው በረከት ኤቢ በራ ሙሴ ተው ጌታ ኢየሱስ ክርስቶስ በስጋ ወራሱ መናደስ የነበረው በረከት ወፍታን ግን ኢየሱስ ክርስቶስ ይሮን ፎን ቢያት ባካን ረዴ ባትሬ ኤፒ የመንፈስ ቅዱስ ዘመን በረከት በራ ኤባ አፍሮ ብቁሉ ያውኑ ዘመን በረከት ማለት ነው። ኤባ በረከት ማለት ነው። ከናንተ ጋር ይሁን እንደከሰል ብቻ ነው። እግዚአብሔር ጠብቃችሁ። ዋቀዮ ስናይ የእግዚአብሔር ምሕረት አይለያችሁ። አይራሩ ዋቀዮ ስናይ የእግዚአብሔር ጸጋ አይለያችሁ። አያኒ ዋቀዮ ስንት ያደበይ አሜን። ዋቀዮ ስናይ ብዙ ከመንጥምራ ዋቀዮ ስናይ እግዚአብሔር ባርካችሁ በስ ይላል እንጨርሳለን ኢንሻአላህ።